ሰላም ሰላም ቲጂ ነኝ ከጥቁር ሴት ዩቲዩብ ቻናል። ሳምንት ተጠብቄ ማዘጋጅላችሁን በጤናማ አመጋገብ ቪዲዮ ይዤላችሁ መጥቻለሁ። ከኔ ጋር ቆዩ። እንኳን ለአብይ ጾም በሰላም አደረሳችሁ። በጾም ሰዓት ምን ይዤ ሄዳለሁ ምን ሰራለሁ ብላችሁ ለምትጠይቁ ይሄ እጅግ በጣም ቀላል ለቤት ውስጥ ሁሉም ሰው በቀላሉ የሚያዘጋጀው ነው። እጅግ በጣም ጣፋጭ ቀላል ነው። ትወዱታላችሁ። እንዴት እንደሰራሁት ማወቅ ከፈለጋችሁ ከኔ ጋር ቆዩ። ወደ አዘጋጃጀቱ እንሂድ። ኦኬ መጀመሪያ ለፒታ ብሬዳችን የሚያስፈልገው እንደዚህ አንድ ግማሽ ካፕ እንደዚህ እናረግና እንደዚህ እንነፋዋለን። እዛ አንድ ማንኪያ ጨው፣ አንድ ማንኪያ ስኳር፣ እርሾ እናረጋለን፣ ቤኪንግ ፓውደር እና ደግሞ ትንሽ ዘይት ያው እንደዚህ አብክተነው ከጨረስን በኋላ እንደዚህ እናረጋና ትንሽዬ ኦሊቭ ኦይል እናረግበትና እንደዚህ ካረገን ኦሊቭ ኦይል ካረግንበት በኋላ እንደዚህ ላስቲክ አምጥተን እንግዲህ ሳይዙ ደብል እስኪሆን ድረስ አንድ ግማሽ ሰዓት ወይም 40 ደቂቃ እናቆየዋለን። አሁን ወደ ቺክፒሳችን እንሄዳለን ማለት ነው። በሻችን ሲግል ሽንኩርታችንን እንጨምራለን። አንድ ትልቅ ራስ ሽንኩርት እንጠቀማለን። እንደዚህ ሽንኩርታችን ደግሞ ከበሰለ በኋላ ቲማቲማችንን እንጨምራለን። እንዲሁም ደግሞ ቶማቶ ሶስ እንጨምርበታለን። ትንሽዬ ተክተክ እንዲል ወይም እንዲበስል እንከድነዋለን። እሺ ተመልካቾቼ ይሄው እንደዚህ እንደምታዩት ሶሳችን እየደረሰ ነው። ቆንጆ ሆኗል። ከዛ አሁን ስፓይሶቻችንን እንጨምራለን። ነጭ ሽንኩርትና ዝንጅብል፣ የተፈጨ ፍሬሽ፣ ደረቁም ፓውደሩም ካላችሁ ማድረግ ትችላላችሁ። ትንሽዬ ብላክ ፔፐር፣ አንድ የሻይ ማንኪያ ጨው፣ እንዲሁም ደግሞ የኬሪ ፓውደር አለኝ እሱን እጠቀማለሁ በደንብ። ኬሪ ማሳላ ይሄን ሚክስ እናደርጋለን። ይሄ እርድ ስላለው አልጨምርበትም። ከፈለጋችሁ ግን እርድም መጨመር ትችላላችሁ። ባለቤቴ ኮኮናቱን ክሬም ስለማይወደው አልጨመርኩበትም እንጂ ኮኮናት ክሬሙን ብጨምርበት ትክክለኛ የቺክፒክ ማሳላ ይመጣል። ይሄኛውም ግን እጅግ በጣም ሄልዚ፣ ቀላል አሰራር፣ ፈጣን እንዲሁም ደግሞ ለጾም ፐርፌክት ምግብ ነው። አብረን ደግሞ እናየዋለን ማለት ነው። ቺክፒክሳችንን እንጨምርበታለን። እሳታችንን ይሄ እኔ የካኑን ነው ወይም ደግሞ ቤታችሁም ቀቅላችሁ መጠቀም ትችላላችሁ። እኔ ሁለቱንም ነው የተጠቀምኩት፣ ሚክሱን ነው። ካኑንም በቤት የሰራውትም ነበረ ሽንብራው፣ ሁለቱን አንድ ላይ ሚክስ ነው። ቀላል ነው አሰራሩ። የተዘፈዘፈ ሽንብራ ማለት ነው ወይም የተቀቀለም ሊሆን ይችላል። ተመልሼ እመጣለሁ። ትንሽ ይብሰልና
ኦኬ ተመልካቾች ይሄው እንደዚህ ፍጥጥ እንዳይልባችሁ ከፈለጋችሁ ትንሽዬ ጨፍለቅ ማድረግ ይቻላል። ብዙም ማሟሟት የለበትም። እንደዚህ የሚያምር ሆኗል። እንግዲህ ኮኮናት ሲኖረው ሞር ክሪሚና የሆነ ቴክስቸር ይኖረዋል። የኛው ትንሽ ደረቅ ካለ ትንሽ የሙቋ እናረግበታለን። እንደዚህ ካረግን በኋላ ኔክስት ስቴፕ የሚሆነው ስፒናቻችንን እንጨምርበታለን። እንደዚህ ሚክስ እናደርጋለን። አሁንም ትንሽ ደቂቃ ከደን እናረጋውና ይበስላል ማለት ነው። ሰዓቱ ሚዲየም ላይ መሆን አለበት። ኦኬ ይሄው ተመልካቾቻችን እንደዚህ እንደምታዩት እጅግ በጣም ቆንጆና የሚያምር ሆኗል። እንግዲህ ደርሷል ማለት ነው። ጨውን ምናምን ተቀማምሱና የሚያስፈልግ ከሆነ ትጨምሩበታላችሁ፣ ካልሆነ ግን ሬዲ ሆኗል። ያው እንደዚህ ቃሪያና ፐርስሊ ከላይ አረግበታለሁ። ኢትስ ሬዲ። አሁን ወደ ዳቦአችን እንሄዳለን ማለት ነው። ኦኬ ተመልካቾቼ እንደዚህ ነው እንግዲህ ደብል ሳይዝ ሆኗል ማለት ነው። አንድ 30-40 ደቂቃ ቆይቼበታለሁኝ። ቆንጆ ሆኖ ቦክቷል። ትንሽዬ ዱቄት እናረግበትና በደንብ እናሻዋለን። እንደምታዩት ቆንጆ ሆኗል። ስለዚህ የምንጋግርበትን አይነት ሳይዝ ቆራርጠን እንደዚህ አድርገን ደግሞ እንደዚህ አድርገነው አንድ 15 ደቂቃ ደግሞ እንተዋዋለን ማለት ነው። ከርነነው እንደዚህ እናስቀምጥና ከ15 ደቂቃ በኋላ ተመልሰን እንመጣለን። ትንሽዬ እንደዚህ ኦሊቭ ኦይል እናገላለን። ነጭ ሽንኩርት አረገንበት። የኦሊቭ ኦይሉ ቴስት የነጭ ሽንኩርት ቴስት እንዲኖረው ይሆናል። እጅግ በጣም አሪፍ ፍሌቨር ይሆናል። በኋላ ላይ ምን እንደማረጋው አሳያችኋለሁ። ይሄንን ኦሊቭ ኦይሉን በነጭ ሽንኩርት እንጠብሰዋለን ማለት ነው። ያው እንግዲህ ኦሊቭ ኦይል እንደማያር ታውቃላችሁ። በቃ እንደዚህ ይበቃዋል። እስኪ ቀዘቀዝ ራሱ ይበቃዋል ማለት ነው። ከዛ መጥበሻችንን እንደዚህ እንጥድና ከዛ እንደዚህ መጥበሻችን ሲግል እንደዚህ ትንሽዬ ኦሊቭ ኦይል እንቀባዋለን። ከዛ ዳባችንን ቂጣችንን እያመጣን እንጋግራለን። ከዛ ቅድም ያነጠርኩትን እንደዚህ ኦሊቭ ኦይል እቀባዋለሁ። በነጭ ሽንኩርት ያነጠርኩትን እንደዚህም ትንሽዬ ፐርስሊ ያረግበትና እንደዚህ አሁን ዳባችን ሬዲ ሆናለች። እንቀጥላለን ማለት ነው።
ይሄው እንደዚህ የምታዩት ቆንጆ ፒታ ብሬድ ጋግረናል ማለት ጨርሰናል ማለት ነው። አሁን ከሽንብራው ጋር የሰራ ነው ከራይዝ ጋር እንዴት እንደማቀርብ ደግሞ አሳያችኋለሁ ማለት ነው። ኦኬ ተመልካቾቼ እንደዚህ ራይዝ ቀቅዬ ያዘጋጀሁት ነበረ። መሰላችንን እናመጣና ከጎን እናደርግበታለን። እጅግ በጣም ቆንጆ ማባያ ነው። ትወዱታላችሁ። ከፈለጋችሁ ደግሞ እንደዚህ ሆት ሶስ ታደርጋላችሁ። ከፈለጋችሁ እንደዚህ አርገን ይሄው እንደዚህ በጣም ቆንጆ አርገን ሰርተናል ማለት ነው። በጾም ወቅት ምን እሰራለሁ ምን ይዤ ሄዳለሁ ብላችሁ አትጨነቁ ማለት ነው። እቀምሰዋለሁኝ እንግዲህ ዋው እጅግ በጣም ይጣፍጣል። ዳቦውንም ደግሞ እንደዚህ ቆርሻ ያሳያችኋለሁ። ይሄው ውስጡ እንደምታዩት እጅግ በጣም የሚያምር ነው። እንደዚህ ማርጋችሁ ተጠቅማችሁ መብላት ትችላላችሁ። ይሄው እንደዚህ ሰርታችሁ ተጋበዙ። እጅግ በጣም ይጣፍጣል። ስለ እውነት እንግዲህ ለዚህ ሳምንት ይሄን የሚጣፍጥ የቺክፒያ ማሳላ ከራይዝ ጋርና ከፒታ ብሬድ ቤት ውስጥ እንዴት እንዳዘጋጁ አሳይቻችኋለሁ። እንደወደዳችሁ ተስፋ አረጋለሁ። ከወደዳችሁት ለቤተሰብ ለጓደኛ ሼር ማድረጋችሁን አትርሱ። በዚህ ሳምንት በጥቁር ሴት ዩቲዩብ ቻናል ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ሳምንት ሰው ይበለን። በማስተዋል እንቆይ። አመሰግናለሁ። ኢንጆይ